በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለን ወገብረ መድኃኒተ ለሕዝበ ዚአሁ ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ስለ ይቅርታው ስለ ምሕረቱ ስለ ማዳኑ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና የእግዚአብሔር ቤተሰቦች ምእመናን እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እማምላክ ወላዲተ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደልን መጠን ከቅዱስ ቃሉ እንነጋገራለን። ለዛሬ ትምህርታችን መነሻ የሚሆነን በቅዱስ ዮሐንስ ወንጌል ምዕራፍ 16 ላይ ያለ ኃይለ ቃል ነው። ኃይለ ቃሉን በጥቂቱ አነብና ከዚያ ወደ ትምህርታችን የምንገባ ይሆናል። የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 20 ጀምሮ ያለውን በጥቂቱ እንመለከታለን። ለስም አጠራሩ ጌትነት ክብር ምስጋና ይድረሰውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ በመጨረሻ በተሰናበተበት በዚያች ምሴተ ሐሙስ በመጨረሻው ሐሙስ ላይ እንዲህ የሚል ኃይለ ቃል ተናግሯቸዋል። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑማላችሁ ዓለምም ደስ ይለዋል እናንተ ግን ታዝናላችሁ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በመተወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ልጇን ከወለደች በኋላ ስለደስታዋ ከዚያ ወዲያ ምጥዋን አታስበውም በዓለም ወንድ ልጅን ወልዳለችና። እናንተም ዛሬ ታዝናላችሁ እንደገና ማያችኋለሁ ልባችሁም ደስ ይለዋል ደስታችሁንም የሚወስድባችሁ የለም። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንግዲህ ቀደም ሲል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እኛን ለማዳን ሰው በሆነበት ወራት ቅዱሳን ደቀመዛሙርቱን ለሶስት ዓመት ከሶስት ወራት ካስተማራቸው በኋላ የመጨረሻ የስንብት ዕለት በመትባለው በዕለተ ሐሙስ በዚያች አስጨናቂ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ካስተማራቸው ትምህርት አንደኛው ይሄ ነው። ቅዱሳን ሐዋርያትን መከራ እንደሚደርስባቸው ሲነግራቸው የሚደርስባቸው መከራና ከመከራው በኋላ ስለሚያገኙት ደስታ በምሳሌነት ያስቀመጠው አንዲት ምጥ የተያዘች ሴትን ማንነት ነው። ስለዚህ የትምህርታችን መነሻ የሚሆነው መውለጃዋ የተቃረበች በምጥ የምትጨነቅ ሴት ነው። ይቺ ሴት መጽሐፍ እንደሚል ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጎ እንደተናገረው ማን እንደሆነች በግልጥ አይነግረንም። ነገር ግን በከመ ብእሲት እንታ አልጸቀት ለወሊድ ወይም እንታ አልጸቀት ትለድ በጽሐ ህማማ መውለጃዋ ደርሷል። መከራ ምጥ ውስጥ ገብታለች። ስለዚህ ትተከዝ ታዝናለች። ለምጥ የደረሰች ሴት ለመውለድ የደረሰች ሴት ምጥ የመጣባት ሴት ታዝናለች እንጂ ደስ አይላት። ነገር ግን ቀጥሎ የሚመጣው ወንድ ልጅ መውለድ ነው። እምከመ ወለደ ትጓላ ኢትዝየከሮ እንከል ህማማ ወንድ ልጅን ከወለደች በኋላ መከራዋን ምጧን አታስበውም ይላል። እንግዲህ ቤተክርስቲያን በጥንት በዓለመ መላእክት ከተፈጠረችበት ጊዜ ጀምሮ ቀድሞ በልባ አምላክ ኋላ በዕለተ ሰንበት በዓለመ መላእክት ነበረች።
ያለ ፈተና ውላ ያደረችባቸው እለታት የሉም። ቤተክርስቲያን ወይም ምእመናን ወይም አንድ ሰው ወይም አንድ ክርስቲያን የሚደርስበት ነገር ሁሉ የሚደርሰው አንድም ከእግዚአብሔር ፈቃድ የተነሳ፣ አንድም ከአጋንንት ፈተና የተነሳ፣ አንድም ከራሱ ደካማነት ማስተዋልን ከማጣት የተነሳ እንደሆነ አባቶቻችን ይናገራሉ። ወይም ባጭር ለማድረግ የሰው ልጅ በእግዚአብሔር ሊፈተን ይችላል፣ በአጋንንት ሊፈተን ይችላል፣ በራሱ ደካማነት ምክንያት ሊፈተን ይችላል። አንዲት ሴት ወደ ምጥ የምትገባው በዚሁ መንገድ ነው። የመጀመሪያው በእግዚአብሔር ፈቃድ ነው፣ ምክንያቱም ፍጥረትን የሚፈጥር እግዚአብሔር ነው። ስለዚህ እግዚአብሔር በትዳር ውስጥ ላለች በሕጉ በስርዓቱ ለምትኖር ሴት ልጅ እንድትወልድ ከባሏ ጋር የተደረገን ግንኙነት ምክንያት አድርጎ እግዚአብሔር ዘር ይሰጣታል። ያ ዘር በእግዚአብሔር ፈቃድ ነው የመጣው። በእግዚአብሔር ፈቃድ ቢመጣም ምጡን ግን አያስቀረው። ልዩነቱ ከምጡ በኋላ ያለው ነገር ነው። በእግዚአብሔር የሚመጣ ነገር ከምጡ በኋላ ምንድን ያለው ነው? ሁለተኛው አንዲት ሴት ተፈትና ጽንስ ልትይዝ ትችላለች። አንዲት ሴት ያለ ውቅናዋ ያለ ፍላጎቷ ተገዳ ተደፍራ ምጥ ውስጥ ልትገባ ትችላለች። ይህም በሰው ዘንድ ከባድ ቢሆንም በእግዚአብሔር ዘንድ ግን ሶስተኛ እንደምናየው አይደለም። ሶስተኛውና ከባዱ አንዲት ሴት ንዝህላል በመሆኗ ራሷን ባለመጠበቋ እንደሚገባው ባለመኖሯና ራሷን ለዝሙት በማጋለጧ ምክንያት ጽንስ ትይዛለች። ይሄ ነገር ጉዳቱ ሁለት ነው። አንደኛ ያለ እግዚአብሔር አካሄድ፣ ያለ እግዚአብሔር ያለ መንፈስ ቅዱስ ፈቃድ በኃጢአት ፍላጎት በፍትወተ ደነስ ዝሙት ሰርታ ጽንስ ትይዛለች። ይሄ የመጀመሪያው ጉዳት ነው። ሁለተኛው ጉዳት ይሄ እንደደረሰ ስታውቅ አንድም ሰው ምን ይለኝ በሚል ሁለትም ምጥን በመፍራት ጽንስ እንዲቋረጥ ወይም በዚህ ዘመን አማርኛ ጽንስ ላስወርድ ትላለች። ይሄ ሁለተኛ በደል ይሆናል። በበደል መጽነስ አለ፣ እንደገና የእግዚአብሔርን ፍጥረት መግደል አለ። እንግዲህ የአንዲት ሴት ጽንስ በእግዚአብሔር ፈቃድ ይመጣል? በእርግጥ ሁላችንም እንደምናውቀው በምንም ምክንያት ይሁን እግዚአብሔር የማያውቀው ፍጥረት በሴት ልጅ ማህፀን አይቋጥ። እየተናገረን ያለ ነው ሴቲቱ ከምትሄድበት መንገድ አንጻር ብቻ ነው። እንግዲህ ጌታችን በዚህ ዓለም በሚኖሩ ክርስቲያኖች ላይ ስለሚደርሰው መከራ ሲናገር ሴትን ምሳሌ ያደረገበትን ነገር ወደኛ እናምጣውና አንድ ክርስቲያን በእግዚአብሔር ሊፈተን ይችላል። በእግዚአብሔር ተፈተነ ሲባል ግን ሐዋርያው ቅዱስ ያዕቆብ በመልእክቱ እንዳለው ማንም ሲፈተን በእግዚአብሔር ይፈተናል አይበል ብሎ ያለውን ኃይለ ቃል አንዘነጋውም። በእግዚአብሔር መፈተን ምን ማለት ነው? በእግዚአብሔር መፈተን ማለት እግዚአብሔር የተሻለውን ጸጋ፣ ክብር፣ ስጦታ መስጠት ሲፈልግ እንድንፈተን ፈቃዱ ይሆናል። ፈታኙ ራሱ እግዚአብሔር አይደለም፣ ግን እንድንፈተን መንገዱን ይከፍታል። ምክንያቱም በእግዚአብሔር ተፈተኑ ተብሎ የተነገረላቸው አባታችን አብርሃም፣ አባታችን ኢዮብን የመሰሉ ቅዱሳን ፈተናው እንደሚጠቅማቸው አንድም ፈተናውን እንደሚያልፉ ስለሚያውቅ እግዚአብሔር ፈተና ያመጣል። ግን ፈታኙ እግዚአብሔር አይደለም፣ እንድንፈተን መንገዱን ይከፍታል ማለት ነው። ሁለተኛው የፈተና መምጫ መንገድ ከአጋንንት ልክ ያቺ ሴት ያለ ፈቃዷ ተገዳ ወደ ጽንስ እንደምትገባው አንድ ክርስቲያን መፈተን ባይፈልግም እንኳ መልካሙን ነገር ሲሰራ ካየ አጋንንት ይፈትነዋል። ቤተ ክርስቲያን፣ ምእመናን፣ ማንኛውም ሰው መልካም መንገድ ላይ ካለ መፈተኑ ግድ ነው። አጋንንት ይፈትናሉ፣ ምክንያቱም ስራቸው ነው። ሶስተኛውና እጅግ ከባዱ ፈተና ሰዎች ጥንቃቄ አልባ በመሆናችን ምክንያት የሚመጣብን ፈተና ነው። እንግዲህ በዓለም ታሪክ በቤተክርስቲያን ታሪክ የመጡት ፈተናዎች አብዛኞቹ ከሶስቱ አይወጡም።
አንድም በፈቃድ እግዚአብሔር ፈተናውን ተከትሎ የሚመጣውን ነገር ስለሚያቀ እግዚአብሔር አንድም በአጋንንትና አጋንንት ባደረባቸው ሰዎች ክፋት እነዚህ ሁለቱ ቤተክርስቲያንን ጉድተውት አያውቁ በጭራሽ ክርስቲያንን በእግዚአብሔር ፈቃድ የሚመጣና አጋንንት የሚያመጡት ፈተና ሰው በራሱ ጎትቶ ማያመጣው ሰው ግዴለሽና ንዘላል በመሆኑ የሚያመጣው ፈተና ካልሆነ በቀር አይጥለውም ቢወድቅም ይነሳል ያ ብቻ ሳይሆን ሽልማትም ያገኛል ለዛሬ ትኩረታችን እንዲሆን የፈለገነው ነገር ሁለት ነው በዚህ ትምህርት በሴት ክስት ያዘነች ሴት አለች እንታልጸቀትለድ ለመውለጃ ጊዜዋ የደረሰ አውየወት በህማማ በመከራ ምክንያት የምትጮ ሴት አለች ይሄ ፈተና ማንን ይገልጣል ማንን ያሳያል ብሎ ወደ ኋላ ተመልሶ የኢትዮጵያችንን ነገር መመልከት የዓለም የቤተክርስቲያናትን ነገር መመልከት በራሱ በቂ ነው እሱን ሁሉ ለማድረግ ግን ጊዜ አይበቃንም ስለዚህ ባጭር ማየት የምንችለው ነገር እግዚአብሔር በፈቀደው የመጣ ፈተና ሁሉ ታልፎ ቤተክርስቲያን እዚህ ደርሳለች አጋንንት ያመጡት ፈተና በመቼም እዚህ ዓለም ላይ ቤተክርስቲያን ካስተናገደቻቸው ፈተናዎች እንደ ዓለም ብናየው ከክርስቶስ እርገት በኋላ የነበሩት 300 ዓመታት በተለይ ንጉሱ ቆስጠንጢኖስ ቅዱስ ቆስጠንጢኖስ ከመንገሱ በፊት የነበሩት 40 ዘመናት በአንድ ንጉስ ብቻ 47 ሚሊዮን ክርስቲያን እስኪታረድ ድረስ በጣም ከባድ ዘመን ነበር። ያ ዘመን ግን ቤተክርስቲያንን አይደለም ማጥፋት መጻሕፍት ተቃጥለዋል ተቆነጻጽለዋል ሊቃውንት ቅዱስ አይገኙም አይተኩም ይባሉ አባቶች ሁሉ ታርደው ተወራርደው ተቆርጠው ተከትፈው ቆዳቸው ተገፎ መከራ ሲያዩ ኖሮ እነዚህ አባቶች ከመውትማ ቤተክርስቲያን እንዴት ብላ ተቀጥላለች መጻሕፍት ከሉም እስኪባል ድረስ ነገር ግን አንድ ሊቅ ሲሞት 10 እየተካ አንድ ምመን ሲሰዋ አንድ ሺውን እየተካ የዲዮቅልጥያኖስና የመክስሚያኖስ ዘመን እንኳን በአለም ደረጃ ከዛ የከፋ ታሪክ ዓለም ላይ አልታየም ታልፏል ለምን አመጣጡ ክርስቲያኖች ሰነፍ ስለሆኑ ስለማያስተውሉ የመጣ አይደለም አንድም እግዚአብሔር ባወቀ ነው የሰማይታትን ገድልስ ተመለከቱ አንድም በአጋንንት ክፋት ነው በዚህ እግዚአብሔር ለሰማይታቱ አክሊልን ሊሰጣቸው ይፈልጋል በዚህ ደግሞ አጋንንት ቤተክርስቲያንን ማጥፋት ይፈልጋል በዚህ ምክንያት የመጣው ፈተና ተልፎ ወደ ሀገራችን ስንመጣ የመከራ ዘመናት ብዙ ነበሩ የመከራ ዘመናቱን ግን አዳጋጅ ያደረጋቸው ነገሮች ከታሪክ መማር ካለብን በኢትዮጵያ በጣም የለመድነው ሶስቱ የስደት ዘመናት የሚባሉት በዋነኝነት እንደው ለኦርቶዶክሳውያን ተለይተው የሚነገሩ የስደት ዘመናት የይሁዲት የግራኝና የሱሰኒዮስ ዘመን እንድናውቀው የሚያስፈልገው ነገር የችግሩ ምንጭ ፈረንጅ ሳይሆን እኛን የነበር ነው በዮዲት ዘመን ለተፈጠረው ነገር በትክክል ታሪክን ያጠና ካለ የዮዲት ኃይለኝነት አይደለም 40 ዘመን ቤተክርስቲያን ላይ መከራን ያመጣው በዘመኑ የነበሩ ክርስቲያኖች ስንፍናም ጭምር ነው አንዳንዴ እንደ አይነት ነገሮች በደንብ አይተር የዮዲት ክፋት ብቻ ነው ያጋንንትን ክፋት ብቻ አትናገር አጋንንት ሺ ጊዜ ክፉ ቢሆን አንተ እግዚአብሔር ከሆንክ አንቺ እግዚአብሔር ከሆንሽ እኛ እግዚአብሔር ከሆነ ምንም ማረግ አይችልም ሰማይታትን ተመልከቱ እጅግራቸው ቢቆረጥ አይናቸው ቢፈርጥ ቆዳቸው ቢገፍፍ ምን ሆኑ በማይሌተ ጽጌ ደራሲው ምን ይላል አባ ጽጌ ድንግል ማይሌተ ጽጌኪ ወይም ማዛ ጽጌኪ ድንግል ውስተ አውደስም ዘሰክረ በመስክርነት አደባባይ ከክርስቶስና ከድንግል ማርያም በእውነተኛው ክርስትና ሰክሮ የተገኘ ውግረተ እምነን ይመስሉ ሐሰረ በድንጋይ መወገር ሳር የሚጥሉበትን ያክል ይሰማው ነበር እሳትኒ ማይባይረ ቆሪረ በሳት ሲያቃጥሉት በቀዝቃዛ መዋኛ ገንዳ ውስጥ የሚዋኝ መስለው ነበር ለምን ፈተናው በሱ ስንፍና የመጣ ሳይሆን በፈቃደ እግዚአብሔር የመጣ ነው አጋንንት ቢያመጡትም እንኳን መታለፍ የሚችል ነው ስለዚህ
የዮዲት ዘመን ትልቁ ፈተና ራሷ ዮዲት ብትሆንም ግን ዮዲት እንድትገንና ይሁሉ መከራ እንዲመጣ በዘመኑ የነበሩ ሰዎች አስተዋጽኦ መዘንጋት የለበትም። ሁለተኛ የግራኛ አመድ ዘመን ነው። በግራኛ አመድ ዘመን ለተፈጠረው ችግር ሁሉ ተጠያቂኛ ኢትዮጵያውያን፣ በተለይ ኦርቶዶክሳውያን። ለምን ቢሉ ግራኛ አመድን ማጥፋት ትልቅ ስራ አልነበረም። በነገራችሁ ላይ በወቅቱ ስለ ቱርክ እርዳታ መካከለኛ ምስራቅ ላይ ዛሬ ሳውዲ ከምንለው መንግስት ሲመጣ ስለነበረው እርዳታ ስለሌሎችም እምንነጋገረው እሱ አይደለም። ኢትዮጵያን የግራኝ ዘመን ያጠፋት በግራኝ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ እዛ መከራ ውስጥ የገቡት በዘመኑ ማህበረሰብ ስንፍናም ጭምር ነው። ይህንን ለመመልከት የግድ የግራኝ አመድን የአጼ ልብነ ድንግልን ብቻ ሳይሆን በዘመኑ የነበሩ የታሪክ መዛግብትን በሙሉ መፈተሽ ያስፈልጋል። ከቃል ታሪክ ጀምሮ አሁንም ቀጥለን በ17ኛው ክፍለ ዘመን የነበረውንና በአጼ ሱስንዮስ የተፈተንበትን ፈተና ስንመለከት እነዚህ ምጦች ምጥ አንድ ከዛ በፊት ምጥ የለም የከፋውን ምጥ መናገር ነው። ምጥ አንድ ዮዲት፣ ምጥ ሁለት ግራኝ ነናል። ግን በዮዲት ጉዲትና በግራኝ አህመድ መካከል ኢትዮጵያ ውስጥ ምጥ አልነበረም? አምደ ጽዮን ያከሸፉት ከምጥ የከፋ ነገር አይመጣም ነበረ? እነ ዘርዓ ያዕቆብ፣ እነ በደ ማርያም፣ እነ እስክንድር መካከለኛው ዘመን በሸዋ መንግስት በምንለው ዘመን እነዚያን በምስራቅ በደቡብ ምስራቅ በሰሜን ምስራቅ መተው የነበሩ ዙሪያችንን ከበው የነበሩ ኢትዮጵያ ክርስትና ደሴት ተብላ ተከብራ እንድትኖር ያደረጉ ነገስታት በዛ ዘመን የነበሩ ኢትዮጵያውያን ስራቸውን ስለሰሩ ነው እንጂ እኮ የግራኛ አመድ ዘመን ከዛ ይቀድም ነበር፣ ወይም ከዛ በከፋ መንገድ ኢትዮጵያ ትጠፋ ነበር፣ ኦርቶዶክሳዊት ቤተክርስቲያን ትጠፋ ነበር። ስራቸውን ስለሰሩ ነው። ከዛም 17ኛው ክፍለ ዘመን ላይ የምንመለከተው ያው ነው። ምጥ 3 ይባላል። ምጥ አያበቃም፣ ይቀጥላል። ዘመነ መሳፍንት ምጥ ነበር ለቤተክርስቲያናችን። የድርቦች ዘመን ምጥ ነበር። ከዛ 5 አመት የጣሊያን ወረራ ምጥ ነበር። ያለፉት 30 ምናምን አመታት ምጥ ናቸው። አሁን ወደ ጉዳያችን እንምጣና ይህች ምጥ ላይ ያለች ሴት ማናት ነው የመጀመሪያው ትልቁ ጥያቄ። ማናችንም ምጥ ላይ እንዳለን ግልጽ ነው። ባይሆን ልዩነቱ ምንድነው? ምጥ ላይ መሆናችንን ማወቅና ለማወቅ ነው። ወይም ቀደም እንዳልኩት ከሶስቱ የፈተና መምጫ መንገዶች ከሶስቱም የምጥ መምጫ መንገዶች በዚህ ዘመን ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉበት ምጥ በንዝህላልነታችን በእንቅልፋምነታችን የመጣ ነው። ኢትዮጵያውያን እንቅልፋም ስለሆነ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንቅልፋም ስለሆነ ነው፣ ስላንቀላፋን ነው። ዛሬ ሰዎች አፋችንን ከፍተን አሜሪካ እንዲያደረገችን፣ ምዕራቡ እንደዚህ ያደረገን፣ ምስራቁ እንደዚህ ያደረገን። አዎ ክፎች ናቸው። ውሻ ጮኸ ተብሎ አይከሰስ፣ ድመት አይጥ ያዘ ተብሎ አይከሰስ። ምንጊዜም ቢሆን ጉድጓዳዋን ያላዘጋጀች ቀበሮ ማደሪያዋን የማታውቅ አይጥ መበላት ነው። አይጥ ሆነናል። በዘመኑ በጣም አዝናለሁ። አንድ ሊቅ የሚሉት ነገር አለ፣ አይጥ የመሆናችን ማሳየ ያገኘውን እንበላለን ሲሉ ሰምቻቸዋለሁ። እውነት አይጥ ነች እንግዲህ ያገኘችውን ትበላ። ከክርስቲያን አንጻር ሲታይ በጣም ያሳፍራል። ለሁሉም ችግሩ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ችግሩ ኢትዮጵያ ላይ የመጣው ስላልሰራን ስላልተጋን አንድነታችን ስላጠፋን ከእግዚአብሔር ስለተጣላን የሀገራችንን እውነት ማወቅ ስላልቻለን። እኔ በጣም ማዝነው ነገር በዚህ ዘመን ሰዎች ኢትዮጵያዊ ነኝ ብለው ሲሉ ምንድን ነው ነኝ ማለት? ለምሳሌ እኔ እንደው ጌታዬ ቸሮ መድኃኔዓለም ይቅር በለኝ መልአክ ነኝ ብዬ ልበል? አይደለሁም፣ ልሆንም አልችልም። ነገር ግን ነኝ ከማለት ማን ይከለክለኛል? ግን መላእካዊነት በቃል ነው? በመታወቂያ ነው? በፓስፖርት ነው? ምንድን ነው ኢትዮጵያዊነት? በመጀመሪያ ደረጃ እንዴት አንዲት ሴት ምጥ ላይ ሆና እንኳን እንዴት ምጥ ላይ መሆኗን አታውቅም? እኔ በጣም በዚህ ዘመን ስለ ኢትዮጵያ፣ ስለ ሀገራችንና ስለ ቤተክርስቲያናችን፣ ስለ ኦርቶዶክሳዊ ተዋሕዶ ሳስብ እኔ ማዘነው በምጡ አይደለም፣ በራሳችን እንቅልፍ ያመጣነውን ምጥ ከነ መኖሩ እንኳን የምናውቅ በጣም ጥቂቶች ነን። ከዛ ጣስት ቀስር ትላለ፣ ጳጳሱ እንዲያደርጎ፣ ቄሱ እንዲያደርጎ፣ በሰሜን እንዲህ የሚባል ጠላት፣ በደቡብ የሚባል አላው ችግር አለ። ግን የችግሩ ምንጭ ማን ነው ብሎ ብጠይቅ ማንም አይደለም። አንተ፣ አንቺ፣ እኔ፣ እኛ ነን። ማንም አይደለም። መፍትሄውም ያለ እኛ ጋር ነው።
ስለዚህ ይሄ ምጥ ጌታ የተናገረላት ያቺ ሴት ምሳሌ ሆና እየተነጋገርንለት የምንገኘው ምጥ በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የምጥ ደረጃ ላይ ደርሳለች። ግን ምን ጊዜም ቢሆን ማወቅ ያለብን ነገር ምጥ በጣም እንዳይከፋ ይሰራ ነው እንጂ ማለፎ አይቀርም። ሲያልፍ ግን ምጥ አንድም ክፉ አንድም መልካም ነው የሚያመጣው። ክፉ ጽንሱ ሞቶ እንዲወለድ ሊያደርገው ይችላል። የምጡ መብዛት ጻኑን አፍኖ ሊገለው ይችላል። የግድ ጌታ ቀደም ተናግሯል እምከመ ወለደት እጓላ የተዘከሩ እንከለማማ ወንድ ልጅ ካወለደች በኋላች ሴት መከራዋን አታስበውም። ምጧን አታስብ ለምን? እስመ ወለደት ብእሴ ውስተ ዓለም እግዚአብሔርን የመሰለ በእግዚአብሔር አርአያ ተፈጠረ ወንድ ልጅ ወልዳለች። ምጡ በጎ ውጤት ነው ያለው። ወደድንም ጠላንም ምጡ ያልፋል። ሲያልፍ ግን አንድም ህፃኑን በመግደል አንድም እናቲቱን በመግደል እንዳይሆን አደራ ለማለት ነው። የዚህ ትምህርት መሰረታዊ ዓላማ ይሄ ነው። ይሄንን ትምህርት የምትሰማ ሁላችሁ ኢትዮጵያውያን ይልቁኑ ኦርቶዶክሳውያን ልብ እንድንል የምፈልገው ነገር ሀገራችን ምጥ ላይ ናት፣ እየጮኸች ነው። ይሄ ምጥ ሲያልፍ አንድም ህፃኑ አንድም እናቲቱ እንዳይሞቱ አደራችሁን። እንግዲህ በዚህ በሳይንሱ በዚህ በጤና ሚኒስቴር የሚባል ነገር አለ አይደል? እናትም ደና ደህና ልጅም ጤና የሚባል አባባል አለ። ምጡ ሲያልፍ እንደዛ እንዲሆን ነው መስራት ያለብን። እንደዛም የሆነው ግን አሁን እየተሰራ ባለው መንገድ አይደለም። ስለዚህ ምን እናድርግ? ምን ብናደርግ ይሻላል? የመጀመሪያው ትልቁ ነገር አንደኛው ሀገርም ቤተክርስቲያንም ምጥ ላይ እንደሆኑ እወቁ። እወቁ ማለት በጭንቅላታችሁ አስቡት ማለት አይደለም፣ የኑሯችሁ አካል አድርጉት። እናቱ ምጥ ላይ ያለች ሴት እንቅልፍ ይወስደዋል? ኢትዮጵያ እናት አይደለች? ኦርቶዶክሳዊት ቤተክርስቲያን ከእናትም እናት አይደለች? እኛን አይደለም ሀገር አልወለደችም? ስለዚህ ምጥ ላይ መሆናችንን እንወቅ። ምጥ ላይ መሆኗን ያወቀች ሴት ሌላ ሀሳብ የላትም። ዝም ብለህ ፌስቡክ ላይ ወይ ሶሻል ሚዲያ ላይ ለምትጽፈው ነገር አለም ይህ የምንነጋገረው እንደዚህ ተባለ እንደዚህ አይደለም። ምጥ ላይ የሆነች ሴት ሌላ ምንም ትኩረት የላትም። ብቸኛ ትኩረቷ ምጧ ብቻ ነው። እንዴት ምጡን መገላገል እንዳለባት ብቻ ነው የምታስበው። ስለዚህ የመጀመሪያው ትልቁ ነገር ምጥ ላይ እንደሆንን እንወቅ። ሀገር ቤተክርስቲያን ምጥ ላይ እንደሆኑ እንወቅ። ያው እስካሁን በታሪክ ያየናቸው የምጥ ታሪኮች አሳላፊ አላቸው። የቸገረን እሱ ነው። ለዮዲስ ዘመን አሳላፊ አለ፣ ለግራኝ ዘመን አሳላፊ አለ፣ ለሱስንዮስ ዘመን ለሌላውም ዘመን ሁሉ አሳላፊ። ዛሬ ኢትዮጵያንም ቤተክርስቲያንንም ማን እንደሚያሻግራቸው እግዚአብሔር ነው። ግን እግዚአብሔር የሚያድርበት ሰው አብሮ የሚሰራበት ሰው ይፈልጋል። እግዚአብሔር ብቻውን እኔ አንዳንድ ጊዜ ኢትዮጵያ ሀገር እግዚአብሔር ናት አትጠፋም የምትሉ ሰዎች ታስገርሙኛላችሁ። ለምን? አሜሪካ ታዲያ የማን ሀገር ናት? ጌታ ለፈሪሳውያን የተናገራችሁ ነው መጻሕፍትን አታስተውሉምና ትስታላችሁ ይላል መጽሐፍ። ምን አለ? ለእግዚአብሔር ምድር በመልአ ምድር በመላ የእግዚአብሔር ናት። የእግዚአብሔር ምድር የነበረችው ኢየሩሳሌም አልጠፋች? አንዴ አይደለም ደጋግማ አጠፍታለች። ኢትዮጵያ የእግዚአብሔር ሀገር ናት አጠፋም። አሜሪካም የእግዚአብሔር ናት፣ ሳውዲም የእግዚአብሔር ናት። ታዲያ ትናንት የተቀደሱ ክርስቲያኖች የነበሩባቸው እነ ሳውዲ፣ እነ ኦማን፣ እነ ካታር፣ እነ ኢራን፣ እነ ማሌዥያ፣ ኢንዶኔዥያ፣ እነዚህ ደቡብ ኤዥያ ላይ ፋሪስት ሩቅ ምስራቅ ላይ ያሉት ቻይና የስንት ክርስቲያኖች ሀገር አለ የነበረችው። ዛሬ መጽሐፍ ቅዱስ ማንበብ በስቅላት የሚያስቀጣባት ሰሜን ኮሪያም እኮ የክርስቲያን ሀገር ነው የነበረችው። እንዲህ ወገኖቼ ሐዋርያት ያልደረሱበት ምድር እኮ የለም። ውስተ ኩሉ ምድር ወፅአ ነገሮሙ ተብሎ ተነግሯል። በመላው ዓለም ዞሮ አስተምረዋል። ሊቢያ፣ ቱርክ የእግዚአብሔር አገርን የነበሩት እንዴ? የቅዱስ ዮሐንስ አፈወርቅ አገር ዛሬ ቱርክ ታውቃላችሁ አይደለም? ክርስቲያኖች የመንግሥት ሥራ መቀጠር የማይችሉባት አገር እኮ ሆናለች። ስለዚህ ኢትዮጵያ አትጠፋም እያልክ አትዝፈን። እንዳትጠፋ ለማድረግ ነው መስራት ያለብህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን እግዚአብሔር በፈለገ መንገድ ይጠብቀዋል። አንተ ግን እንዳትጠፋ፣ አንቺ ግን እንዳትጠፊ። አዎ ማወቅ አለብን
ሃይማኖት ክርስቶስ ዳግም እስከሚመጣ አይጠፋም ተውቃል አይጠፋም ማለት ግን ሃይማኖት የሚባለው ነገር እግዚአብሔር ሃይማኖትን በወደደበት ቦታ ያስቀምጣዋል ነው ወልድ ዋይድ የምትለው ሃይማኖትን ያስቀምጣታል ለማለት ነው እንጂ እኛ ክርስቲያኖች አንጠፋም ማለት አይደለም በነግራችሁ ላይ ኢትዮጵያ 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 ያለን ምንናገረው በዘይቤ በስመ ማህደር ይጽዋ ሀዳሪ በማደሪያው የሚጠራ አዳሪው ነው ኢትዮጵያ ምንድልኛ ነው እንጂ ሌላ ምን ኢትዮጵያ ለምን ድሩ ነው ምድሩን አይደለም ምድሩ የራሱ ስፍራ አለው ዛፍ ከተሉ የራሱ ስፍራ አለው ስለዚህ የመጀመሪያው ትልቁ ነገር ምጥ ላይ እንዳለን ነው ሁለተኛው እንዲታወቅ የምፈልገው ነገር ሀገርና ቤተክርስቲያን ምጥ ላይ የገቡት በኔና ባንተ ጥፋት መሆኑን ማወቅ አለብን ይሄን ካላወቅ ምንም መዳኒት የለም ምንም መፍትሄ አይገኝም ጨርሶ አይገኝም ቸሩ መድኃኔዓለም የሰማይ የምድሩ አምላክ እሱ እግዚአብሔር ነው ምስክር የዚህ ሁሉ ችግር ምንጭ ማንም አይደለም የኛ እንቅልፍ ነው ስለዚህ ቤተክርስቲያንና ሀገር ወገኖቻችን ምጥ ውስጥ የገባ ነው በእኛ ጥፋት መሆኑን ነው ሰው ጥፋቱ ካወቀ መሆኑን ካወቀ ምንድነው የሚያደርገው ያጠፋ ሁለት አይነት አካሄዳለሁ ለፍርድ ከቀረበ ይቀጣል እኛ ግን አሁን ለፍርድ አልቀረብንም ስለዚህ ያለው አማራጭ ምንድነው ማስተካከል ምንድነው የምናስተካክለው አንደኛ ከእግዚአብሔር ጋር ተጣልተናል በእውነቱ በንስሐ ተመልሰን ከእግዚአብሔር ጋር እንታረቅ ቅዱስ ጳውሎስ ብራና አለ ከእግዚአብሔር ጋር ታረቁ ብዬ ስለ ክርስቶስ ለምናለሁ ይላል አሁንም እኛ ወንድሞቻችሁ ሁሉንም ክርስቲያን ሁሉንም የሰው ልጅ ማንንም ሳይለይ ሁሉንም ኢትዮጵያዊ ከእግዚአብሔር ጋር ታረቁ ብለን ለምናለን ከእግዚአብሔር ጋር ተጣልተው ምንም መዳኒት የለም ምንም ብትሰራ ምንም ብንሰራ ከእግዚአብሔር ጋር ከተጣላ ሰው ምንም መፍትሄ የለውም ስለዚህ የተነጋገርን ነው አንደኛ ምጡን እናወቀው ሁለተኛ ነገር ችግሩ ከኛ እንደሆነ እንወቅ ሶስተኛ ነገር ከእግዚአብሔር እንታረቅ እሱ ብቻ ግን በቂ አይደለም ከእግዚአብሔር ታርቀ ቁጭ አትልም መስራት አለብ እንኳን በመድር እግዚአብሔር ገነትን ለአዳም ፈጥሮ ሲሰጠው የተስተካከለችውን ገነት ተገበራ ብሎታል ስራባት ብሎ ስለዚህ ለመፍትሄ እንዘጋጅ ምጥ ብለን አይደል ያነሳለው ምጥ ያለች ሴት ምጥ ላይ መሆኗን ካወቅ ምንድነው የምታደርገው አንተ ልታደርገው የምትችለውን ነገር ለይተህ ወቅ ከዛ ቀጥሎ ካንተ በላይ የሆኑ ነርሶች ሐኪሞች እንደየደረጃው ነው ለምሳሌ አንድ መደበኛ አዋላጅ ልታዋላት የምትችል ሴት ትኖር ይሆናል አይ ካቅሜ በላይ ነው ብላ አዋላጅ ነርስ ምጠራ ትኖራለች አይ ነርሲቱ ደግሞ ማትችለው ሆና እንደገና ከዛ በላይ ደግሞ የጽንስና የማህፀን ስፔሻሊስት ሐኪም ሊጠራ ይችላል ስለዚህ ሁሉም የየራሱ እንዲወጣ እኔ ማድረግ የምችለው ምንድን ነው ብሎ ማን መነጋገር ነው ይሄ ምጥ አንድ ሰው ሁለት ሰው የሚፈታው ምጥ አይደለም ከላይ እግዚአብሔር የሚፈታው ነው ነገር ግን ኦርቶዶክሳውያንና ኢትዮጵያውያን በአንድነት ቆመን ካልሆነ በቀር ይህንን ምጥ ልንፈታው አንችልም እንዳልኳቸው ምጡ ሊያልፍ ይችላል ምጡ ሲያልፍ ግን እናቲቱን ቤተክርስቲያን ልጅቱን ሀገር ገድሏቸው እንዳይሄድ ወንዱ ልጅ እንዲወለድ ምጡ ያልፋል ምጡ የኢትዮጵያን ትንሣኤ ይዞ እንዲመጣ ከተፈለገ ስለ ኢትዮጵያ ትንሣኤ በጣም ብዙ ሰው አፉ ሞልቶ ይናገራል ተስፋ እናደርጋለን ነው የኢትዮጵያ ትንሣኤ ብቸኛው መንገድ የኛ ትንሣኤ እንጂ ኢትዮጵያ የምትባል ሌላ ምን አለች ቅድም እንዳልኩት ነው እኛ ከተነሳን ኢትዮጵያ ትነሳለች እኛ ከተኛን ያው ትተኛለች ከሞትን ትሞታለች ስለዚህ መድኃኒቱና መፍትሄው ዋናው ትልቁ ነገር እንዲታወቅ የሚያስፈልገው ነገር ቀደም ሲል የጠቀስኳቸውን መፍትሄዎች ይዞ ጌታ እምከመወለደት እጓላ የተዘከረው እንከለህማማ ልጇን ከወለደች በኋላ መከራዋት ዛይላት እንዴት ብሎት ለምን የመጧን ዋጋ አግኝታለች እሱ ምንድነው እስመ ወለደት በሲውስተ ዓለም ወንድ ልጅ ነገ ንጉስ ጳጳስ ሊሆን የሚችል በምድር የሚገዛ በሰማይም የሚገዛ እግዚአብሔር ያደለው ፍጥረት ነው የወለደችው ይቺ ሴት ስለዚህ የኢትዮጵያ ቤተክርስቲያን ምጥ ነገ የተሻለው ነገር ይዞ እንዲመጣ ከፈለግን ቀደም ሲል የተናገርናቸውን አራት ነገሮችን ይዘን እንስራ ለመጨረሻ ጊዜ ለማስተዋወስ ያክል ምጥ ላይ መሆናችንን እናውቀው የምጡ መምጣት ምክንያት የኛ አለመስራትና ንዘላልነት መሆኑን እናውቀው ሶስተኛው የኛ ጥፋት መሆኑን ካወቅን ከእግዚአብሔር ጋር እንታረቅ አራተኛ ኦርቶዶክሳውያን መሆን ኢትዮጵያውያን በአንድነት በሃይማኖት ቆመን ጠላት እንዋጋ ምንም በሉ ምንም በሀገር ውስጥ ያሉ የቤተክርስቲያንም የሀገር ጠላቶች እልፍ ናቸው ግን እነሱ ትንኝ ናቸው በእግዚአብሔር ፊት ትቢያ ናቸው
እንኳን ሌላ ዓለምን ያክል የሚፈራት አሜሪካን እንኳን ትቢያናት በእግዚአብሔር ፊት ቆም ነገር አይደለችም። ለም እግዚአብሔር መስሌነ መኑ ይክለነ ብለን ያኔ እንዘምራለን። ደቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ ማንንም አይችልንም። ኢትዮጵያ ታፍራ ተከብራ ለምንኖርች አለቀ። ቀድም በተናገር ከእግዚአብሔር ጋር ከሆነና የሚጠበቀብን ነገር ከሰራ መፍትሄው ይሄ ነው። ቸሩ መድኃኔ ዓለም ያገራችንን ምጥ አቀሎ እኛንም ለንስሐ አብቅቶ በጎን ስራ እንድንሰራ ልቦናችን አነቃቅቶ የኢትዮጵያን ጥፋት ሳይሆን የኢትዮጵያን ትንሳኤ በሌላ በምንም መንገድ አለ በተስፋ በትንቢት አይደለም። በትንቢት የሚመጣ ነገር የለም። በመጀመሪያ ደረጃ የትንቢት ዘመን አይደለም። አሁን ኢትዮጵያ ትነሳለች ሁላም በአንድ አባት ስለተናገረ የምትነሳ ኢትዮጵያ የለችም። ኢትዮጵያ ተጠፋለች ስላለ አንድ አባት የምትጠፋ ኢትዮጵያ የለችም። ይህንን ስላችሁ ቃለ አበውን ለማስተሃቀር አይደለም። የአባቶችን መልእክት ከሚቀበሉ ሰዎች መካከል አንዱ ስለሆንኩኝ አይሉም። የሚሉት ምንድን ነው? እንድትነሳ አንተ ተነሳ። ልክ ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው ልጠብቅ ዘንድ ራስን ጠብቅ ነው። ሰው እግዚአብሔር ይጠብቀኛል ብሎ መሀል አስፋልት ላይ ቢቆም መኪና ይገጨዋል። እግዚአብሔር ሊጠብቀው አይችልም። ለምን? በስነ ተፈጥሮ የተሰጠውን ኃላፊነት ካልተወጣ እግዚአብሔር አይጠብቀው። እኛም እንደ ክርስቲያን እንደ ኦርቶዶክሳን የሚጠበቅብንን ካልሰራን ትንሣኤ ብሎ ነገር የለም። የዘር ሽኩቻውን ጣሉት እንጣለው፣ ክፋታችን እንጣለው። እንደ እውነቱ ቅድም እንዳልኳችሁ ኢትዮጵያዊ ነኝ ከምንል እንደ ኢትዮጵያዊ እንኑር። ልክ ቅድም እኔ መልአክ ነኝ ብዬ ብል እነኝ መብቴ ነው ላለኝ ማን ይከለክለኛል? በዚህ ዘመን አነጋገር መብቴ ነው የሚባል። ስለዚህ እንድናደርግ አደራ አደራ እንድንነቃ። አሁንም እንግዲህ አንተ የምትተኛ ንቃ ይላልና መጽሐፍ፣ እንድንነቃ አደራ ለማለት እወዳለሁ። እግዚአብሔር አምላካችን ለሀገራችን ለወገኖቻችን ሁሉ ሰላሙን፣ ምህረቱን፣ ፍቅሩን፣ አንድነቱን ይስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ወጸሳይል አሜን።